ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታዮች በመላው ዓለም ላይ ያላችሁ እንዴት ሰነበታችሁ? እንዴት ቆያችሁ? እኔ ያለው እግዚአብሔር ይመስገን። ደህና ናችሁ ወይ? ድምፄ ትንሽ ብርነን እንብሏለኝ በጠዋት ስለሆነ ከእንቅልፍ የተነሳው ቆይቼ ቢሆን ግን አልለቀቀኝም ማለት ነው። ይቅርታ ለድምፄ እንግዲህ ጎርነን ስላለ እውነት ከልብ ይቅርታ ጠይቃችኋለሁ። ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ የመጣሁት እኔ ያረኩትንና ወይ ደግሞ የምትፈልጉ ሰዎች ካላችሁ ቪዲዮ ሰምታችሁ የምትገዙ ሰዎች ካላችሁ ለማጋራት ነው። ምናልባት የማታውቁ ሰዎች ስለምትኖሩ ለማለት ፈልጌ ነው። ዛሬ የመጣሁት መሰላችሁ እንግዲህ አውሮፓ ሀገር አላውቅም፣ ግን ሊሆን ይችላል ብዬ አስባለሁ። አረብ ሀገር ግን በሙሉ አረብ ሀገር በአሁኑ ሰዓት ወርቅ መግዛት ለፈለጋችሁ ሰዎች ደግሞ ወይም ወርቅ መግዛት ፈልጋለሁ መቼ ነው የሚቀንሰው ለምትሉ ሰዎች ልንገራችሁ። እኔ ራሴ በአካል ከትናንትና ወዲያ ሄጄ ነበር ማለት ነው፣ ለራሴ ወርቅ ልገዛ ማለት ነው። የገዛሁትንም አሳያችኋለሁ ማለት ነው። የአንገት፣ የጆሮ፣ የጣት እና የፈልጋችሁትን መግዛት ትችላላችሁ በአሁኑ ሰዓት። አረብ ሀገር ወርቅ የሚቀንስበት ሰዓት ነው እንደምታውቁት፣ ምናልባት የማታወቃላችሁ ነው። በእነሱ ልክኛ አሁን አዲስ አመት መስከረም ሲገባ እንደምንለው በእነሱ አዲስ አመት ሲገባ ልክ ከአንደኛ ወር ጀምሮ እስከ 30 አንድ ወር ሙሉ ልብስም ይሁን የቤት እቃም ይሁን ወርቅም ይሁን ቴሌቪዥን፣ ማንኛውም ፍሪጅ፣ ማንኛውም ነገር ከትንሽ እቃ እስከ ትልቅ እቃ የተባለ ይቀንሳል። ያ ቀንሳል ማለት አንድ ወር ሙሉ በአዲስ አመታቸው የሆነ ቅናሽ ያደርጋሉ፣ ዲስካውንት ያደርጋሉ ማለት ነው። ዲስካውንት ያደርጋሉ እና ምናልባት ወደ ሀገር ለመሄድ የተዘጋጀችሁ ወይ ደግሞ ከሶስት ወር አራት ወር መሄድ የምትፈልጉ ካላችሁ ወርቅ መግዛት የምትፈልጉ ወይም ደግሞ ማንኛውንም እቃ ቴሌቪዥንም ሊሆን ይችላል፣ ሌላ ሌላ ነገር ስልክም ይሁን ብቻ ሁሉም ነገር አሁን ቅናሽ ነው። ይሄ ወር ካለቀ በኋላ ልክ ከሁለተኛው ወር ጀምሮ ግን ልክ እንደ በፊት እንደነበረበት በዛው ዋጋ ይቀጥላል ወይም ደግሞ ሊጨምርም ይችላል እንጂ አሁን ይችን ወር ነው ቅናሽ። አሁን ዛሬ እንደምታውቁት 17 ነው፣ ቀን 17 ነው። ግን ቢሆንም አለ የተወሰነ ቀን መግዛት ለምትፈልጉ ማለት ነው። ምንድን ነው እንዳልኳችሁ ማንኛውም ነገር ይቀንሳል። ግን እኔ የዛሬ አመት ነበር የአንገቱን የገዛሁት። የዛን ሰዓት በጣም ወርዶ ነበር ወርቅ በጣም ቀንሶ ነበር እና ዛሬ ግን የጆሮ ልገዛ ነበር የሄድኩት። መቀደም የጆሮ ያው ገዝቻለሁ፣ ግን ከዘንድሮ የባለፈው በጣም ቀንሷል። ዘንድሮ ትንሽ ነው የቀነሰው፣ ብዙም አይደለም የቀነሰው እና ስጠይቀው እንደሚሸጠው በየአመቱ እንዲህ ነው ዲስካውንት ነው። በጣም ይወርዳል፣ በጣም ይቀንሳል ማንኛውም ነገር ወርቅ ሁሉ ሳይቀር። አሁን ግን ወርቅም ብዙም አልቀነሰም ብዬ ስለው ምንድን ነው ያለኝ፣ ዶላር ስላልቀነሰ ብዙም አልቀነሰም። ያው የዶላሩ ጉዳይ ነው። ዶላር ቢወርድ ቢቀንስ ኖሮ ሁሉም ነገር በጣም ይቀንሳል፣ ግን ስላልቀነሰ ለዛ ነው ብዙም ያልቀነሰው። የተወሰነ ነው ዲስካውንት የሆነው ነው ያለኝ። እና መግዛት ለምትፈልጉ እንግዲህ ወርቅ ማለት ነው ዱባይ የሚሆን ሳውዲ፣ ኳታር የሚሆን ባህሬን፣ ቤሩት፣ የትም ሀገር ይሁን ከኢትዮጵያ ውጭ በዚህ ሰዓት እንግዲህ አውሮፓ ሀገር አላውቅም። አውሮፓ ሀገር ስለማላውቅ ሊሆንም ይችላል ላይሆንም ይችላል አላውቅም። ግን ስለ አረብ ሀገር በአሁኑ ሰዓት መግዛት ለምትፈልጉ ውድ እህቶቼ እንድትገዙ ማወቅ ያላወቃችሁ ካላችሁ እንድታውቁ እና መግዛት ከፈለጋችሁ እንድታስቡበት ይሄ ወር ሳያልቅ እንድትገዙ ለማለት ነው። የግድ ወርቅ ብቻ አይደለም፣ ግን ምናልባት ወርቅ መግዛት የምትፈልጉ በብዛት ልትኖሩ ትችላላችሁ። መቼ ነው የሚቀንሰው ልትሉ ስለምችሉ፣ አንዳንዶች ደግሞ የጠየቃችሁኝ ያላችሁ አንቺ መውጣት ትችያለሽ ስለምትወጪ እስቲ ወርቅ ቦታ ሂጂና ጠይቀሽ ንገሪኝ ስላላችሁኝ እንደዛም ጭምር ነው። አንድም እሺ ብያችሁ ነበር፣ ግን ለራሴም ስለገዛው ልንገራችሁ ብዬ ነው። ፈለጋችሁትን ወርቅ ማለት ነው። በተለይ 18 ግራም የሚባለው በጣም የወረደ ነው፣ ርካሽ ነው፣ በጣም ርካሽ ነው።
እኔ ግን 21 ካራቴ ነው የገዛሁት። ይለያል፣ የጆሮ 21 ካራቴ ነው፣ የጆሮና የአንገቱ 21 ነው፣ የጣት ግን 22 ካራቴ ነው የገዛሁት ማለት ነው። ቢሆንም ቅናሽ አለው ማለት ነው። መግዛት ለምትፈልጉ ስልክ መግዛት የምትፈልጉ እንዲሁም ደግሞ ቴሌቪዥንም ልብስ ማንኛውም ነገር ብቻ ሌላ ጊዜ ከምትገዙ እጃችሁ ላይ ምናልባት ብር ካለ ሌላ ጊዜ ይግዛለሁ ብላችሁ የተዋችሁ ካላችሁ አሁን ማንኛውም ነገር ገዝታችሁ አስቀምጡ። ያው መግዛታችሁ ስለማይቀር ወደፊት በውድ በጭማሪ ዋጋ ከምትገዙ በአሁኑ በቅናሹ ግዙ። ስልክም ይሆን ልብስም ይሆን ማንኛውም ነገር ቴሌቪዥንም ይሆን ብቻ ማንኛውም። ግን እኔም መክራችሁ እህቶቼ ልብስ ከምትገዙ ወርቅ ብትገዙ። ወርቅ እንኳን ኢትዮጵያ ሄዳችሁ የሆነ ነገር እንኳን ቢቸግራችሁ ቢጎድላችሁ እንኳን ብትቀረጋችሁ ብሸጡት ይጠቅማል። ገብቷችኋል? የዛሬ 20 ዓመትም 10 ዓመትም ሆነ አይቀንስም ወርቅ እየጨመረ ነው እንጂ የሚሄደው። ልብስ ግን እንደምታውቁት ነው። ዛሬ ከገዛችሁ ነገ ከለበሳችሁት ፋሽኑም ያልፋል። በቃ ልብስ ልብስ ነው፣ ምንም ማድረግ አትችሉትም። እኛ ችግሩ አረብ ሀገር ያለነው እንሸወዳለን፣ ከኔ ጀምሮ ማለት ነው። እንደዚህ የሚያወጣ ነገር የሚጠቅም ላይ አናውልም ገንዘባችን። ለልብስ ነው እንደዚህ ልብስ፣ ጫማ፣ ጌጣጌጥ፣ ይሄ ዝም ብሎ አርቲፊሻል ብልጭልጮች ነገር በብዛት እንገዛለን። ይሄ ዝም ብሎ ነው ከገዛን ጠቀም የሚያደርግ ብልጭልጭ እንኳን የምትወዱ ከሆነ መግዛት ካለባችሁ ወርቅ ብትገዙ ቢያንስ ኢትዮጵያ እንኳን ባታረጉት እዚህ እስካላችሁ ማድረግ ትችላላችሁ። የአንገት ብር አሁን ኢትዮጵያ ይጠቅማል። እዚህ አሁን ብልጭልጭ ነገር የምትወዱ ከሆናችሁ ብር ግዙ። የአንገት ብር፣ የጆሮ ብር፣ የጣት ብራስሌት ግዙና ማድረግ ትችላላችሁ። በሚቸግራችሁ መሸጥ ትችላላችሁ፣ ማስቀመጥ ትችላላችሁ። ወርቅ ብር ግዙ እሺ። ከዛ ውጭ ደግሞ ብራችሁ ማስቀመጥ እንጂ ልብስ እኔ የገዛሁትን ብነግራችሁ ጉድ ትላላችሁ። በአንዴ አይደለም፣ አሁን አይደለም፣ በየጊዜው ረጅም ዓመት የገዛሁት ልብስ፣ ጫማ ብትሉ፣ ቦርሳ ብትሉ፣ ልብስ በቃ የእኔ ልብስ ተነግሮ አያልቅም። በጣም ብዙ ነው። ገብቷችኋል? በጣም ብዙ ነው እና ጥቅም የለውም። ብል ነው የበላው። ካሁን በፊት የገዛሁት ኮይት እያለ የገዛሁት ልብስ ሳለብሰው ነው ወደዚህ የመጣሁት። ወደዚህ መጣሁኝ። አሁን ድረስ ሻንጣ ነው ያለው። አሁን ድንገተኛ ነው ሲሄድ ብል በልቶት ነው። ምንም ሳለብሰው ሰውም ሳይለብሰው ብል ነው የሚበላው። ለምን? ለቤተሰብ አሰጭም፣ ለእህት ወንድሞች ወይም ለዘመድ ልትሉ ትችላላችሁ። የእኔ ልብስ ለእህቶች አይሆናቸውም። እህቶች ታናሽም ታላቅም አንድ አይነት አይደለንም። የኔ ልብስ ለነሱ አይሆናቸው ችግሩ እና ብል ነው የሚበላው። አሁን ራሱ ሲያገር ከመጣ ካርጎ አረኩት ስንትና ስንት ሻንጣ ነው። አሁንም ካረኩ በኋላ የገዛሁትም እንደዛው። ስለዚህ ምንም ዋጋ የለውም፣ ጥቅም የለውም፣ ይቆጨኛል። ይህን ሁሉ ልብስ የገዛሁበት ብር እላለሁ። እውነት ልብስ የገዛሁበት ብር፣ ወርቅ የገዛሁበት ዋጋ የትና የት ነው? ይህ ሁሉ ልብስ የገዛሁት የትና የት ነው ብሩ ማለት ነው። ወርቅ ግን የገዛሁት በትንሽ ብር ነው። ገብቷችኋል? ምነው ወርቅ በገዛው በግማሹ ብር ግማሹ የገዛው ይህ ሁሉ ልብስ የገዛሁበት ግማሽ ልብስ ገዝቼ ግማሹን ወርቅ በገዛው ይጠቅመኝ ነበር እላለሁ። አሁን ልብሱ ሳይለበስ ወይ ብል ይበለዋል፣ ወይ ይጠባል፣ ወይ ይሰፋል፣ ከዛም በቃ ይወጣል፣ ይጣላል ማለት ነው። እና ወርቅ ቢሆን ግን አይጎዳም፣ ይጠቅማል ማለት ነው። ወዶችዬ ከኔ ተማሩ። ወርቅ ግዙ፣ ብር ግዙ፣ የአንገት የጆሮ አስቀምጡት። ልብስ ምን ዋጋ የለውም። ልብስ እኮ አንድ ሻንጣ ልብስ ካለ በቂ ነው። ግን ችግሩ አረብ ሀገር ያለን ሰዎች ልብስ ነው የምንጎትተው። ሱቅ ወጣ ስትሉ ስታዩ ፊት ለፊታችሁ ፋሽን ወይም የሚያምር ልብስ ካያችሁ ግዝት። እኔ አሁን ሱቅ ስሄድ ልገዛ የሄድኩት ሌላ ነገር ነው። ግን ፊት ለፊቴ እንዴት ስገባ ጫማም ይሁን ወይ ልብስ ካየው በቃ እጅ ላይ ብር ካለ ያ ልገዛ የሄድኩትን ከሆነ ያኛውን ነው የምገዛ። ያየሁትን እና ልብስ ነው በብዛት የምንገዛው። እና ደግሞ አርቲፊሻል ብልጭልጮች ነገር እንወዳለን። እና ትሸወዱ ብልጭልጭ ነገር አርቲፊሻል ሳይሆን የምትወዱ ከሆነ ጌጣጌጥ፣ የምትወዱ ከሆነ ብር እና ወርቅ ግዙ። ሽወዶች ይሄን ነው የምላችሁ። እንግዲህ ስንት ብር ፈጀብሽ ብትሉ የአንገቱን የጆሮዬን የጣቱን
እንዳልኳችሁ የጆሮውና ያንገቱ 21 ካራቴ ነው። የጣቱ ግን 22 ካራቴ ነው የገዛሁት። 3000 ብር ድፍን 3000 ብር የኢማራት ማለት ነው። ኢማራት ያላችሁ ታውቃላችሁ። 3000 ብር የኢማራት ጫርጊያለሁ፣ ግን ምንም አይመስለኝም። ለምን ብትሉ ይጠቅማል ነገር ቢቀመጥም። ልብስ ደግሞ ያወጡት አይደለም 3000 5000 6000 ከዛ በላይ ነው ያወጡት ለልብስ ማለት ነው። የሚቆጨኝ ለልብሱ ነው። ይህ ሁሉ ብር ወርቅ በገዛሁበት እላለሁ። እና ከኔ ተማሪዎች ቀን ሳይሄድ መግዛት ለምትፈልጉ ስልክም ሊሆን ይችላል፣ ቴሌቪዥንም እንዳልኳችሁ፣ ብርም ወርቅም ማንኛውም ልብስም ከሆነ ለፋሚሊ ምናምን አገር ልገቡ እያሰባችሁ ካርጎ ልታደርጉ ያሰባችሁ አሁኑኑ ግዙ። በዚች ቀን ይህን ነው የምላችሁ። ቪዲዮ ሰምታችሁ እንደጨረሳችሁ የተሰማችሁን ማንኛውም አስተያየት ኮሜንት ጻፉልኝ። ቤተሰብ ያልሆናችሁ ሰብስክራይብ፣ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ። እንደ ሁል ጊዜው ደግሞ ከጎኔ ናችሁ ስለምታበረታቱኝ ሁላችሁም በመላው ዓለም ላይ ያላችሁ ውድ ኢትዮጵያኖች ከልብ ከልብ አመሰግናለሁ። አሁንም አበረታታችሁ እንደይለየኝ በትህትና እጠይቃለሁ። መጨረሻ ላይ ያው ላይክ እና እንዲሁም ሸር እያደረጋችሁ አበረታቱኝ እላችኋለሁ። እወዳችኋለሁ። ሰላማችሁ ብዙ ትርፍ ይበልልኝ። ሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ባይ። እወዳችኋለሁ። ቻው።